ሰላም የአዲሳዎች ቻናል ቤተሰቦች ለሰዓቱ ስንቅ ሆኗቸዋል በተሰማቸው ይጠቅማቸዋል ብለን ያሰባሰብናቸውን በሀገራችን እየሆነ ያለውን ፈተን ጊዜ የሚዳስሱ ትኩስና አዳዲስ መረጃዎች አሰናድተን ተሰይመናል። ዓለም አቀፍ ኩነቶችንም አካተንባቸዋል። ከርዕሶቹ ስንጀምር ታዋቂው ጋዜጠኛ አበበ ገላው የቀድሞ የሥራ ባልደረባውን ኤርሚያስ ለገሰን በስም ማጥፋት ክስ በአሜሪካ ፍርድ ቤት አቁሞታል። ካሳም 950 ሺህ ዶላር ይክፈልኝ ሲል መናገሩ የዛሬ መነጋገሪያ ሆኗል። ወሎ ችግር እንጂ ረሃብ የለም ያለው የብልጽግና ተወካይ በደረሰበት ውርጅብኝ ይቅርበሉኝ ሲል ተደምጧል። ለማለት የፈለኩት ተንሻፎ ቀርቦብኛል ሲልም መግለጫ ሰጥቷል። አሜሪካ ኤርትራና ኢትዮጵያን ከህዋታት በልጡብኝ ማለቷና አዲስ ማዕቀብ ለተጠለብን ዝግጅቷን እንደጨረሰች በሰፊው መነገሩን ማዕቀቡ ምንና ማንን ይነካል? አሜሪካ ማዕቀቡ እንዳይደረግባችሁ ከፈለጋችሁ የ14 ቀናት የማሰባ ጊዜ ሰጥቻችኋለሁ ስትልም ተሰምታለች። የኢትዮጵያ መንግስትም ሆነ የኤርትራ መንግስት ይህንን የጽሞና ጊዜ ይቀበላሉ ወይ? ዝርዝር መረጃ አለን። በጭናው ጭፍጨፋ የተረፈ ወጣት ምስክርነቱን ለዲያቆን ዳንኤልና ለጋዜጠኞች ቡድን መስጠቱን የኢትዮጵያ ፕሬስ ድርጅት መዘገቡንና ወጣቱ ለአምስት ቀናቶች ህይወቱን ለማትረፍ ያደረገውን ተጋድሎ በማስከተል የምንዳስሰው ይሆናል። በመጨረሻም ህዋትን የተመለከተ መረጃ አለን። ህዋት ለርዳታ መጫኛ የላኳቸው መኪኖችን አግቷል በማለት የተባበሩት መንግስታት ቅሬታውን አቅርቧል። መቀሌ ከገቡት 466 መኪኖች 38ቱ ብቻ ናቸው የተመለሱልኝ ሲልም እወቁልኝ ብሏል። ህዋትም በጌታቸው ረዳ በኩል ለወንጀላው መልስ ሰጥቷል። አድማጮቻችን ወዳችሁና ፈቅዳችሁ ስለምታዳምጡን ያመሰግናለሁ። እስከመጨረሻው ድረስ አብረን እንሁን። አሁን ወደ ዝርዝሩ ወስዳችኋለሁ። ጋዜጠኛ አበበ ገላው የቀድሞ የሥራ ባልደረባውን ኤርሚያስ ለገሰን ፍርድ ቤት ገትሮታል። በምክንያትነት ስሜን ያላግባብ አጥፍቷል። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ኢንሳ በሚሰሩበት ጊዜ በድብቅ የተቀዳ መረጃ ያለኔ ፍቃድ ለቋል የሚል ነው። ለዚህም መካሻ 950 ሺህ ዶላር ካሳ ይከፈልኝ ሲል ለፍርድ ቤቱ ጠይቋል። ኢትዮ 360 መረጃውን ይፋ ያደረገው ጣቢያ ነው። አቶ ኤርሚያስ መልሳቸው ምን ይሁን በግልጽ አልታወቀም። ከሳሽ የቀድሞ ጋዜጠኛ አበበ ገላው ይሰሩበት ከነበረው ኢሳት በተጨማሪ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በቡድን 8 ሀገራት ስብሰባ ንግግር ያደረጉ በነበረበት ወቅት በከፍተኛ ድምጽ ባሰሙት ተቃውሞ በስፋት ኢትዮጵያውያን ያቋቸዋል። በአቶ አበበ ገላው ክስ የተመሰረተባቸው አቶ ኤርሚያስ ለገሰ በበኩላቸው የቀድሞ የኢትዮጵያ ገዢ ፓርቲ ኢህአዴግ ከፍተኛ ባለስልጣን የነበሩ ናቸው። በክሱ ላይ ተጨማሪ መረጃ ሲኖርን በሚቀጥሉት ፕሮግራሞቻችን የምናቀርብ ይሆናል። የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን ምክትል ኮሚሽነር አቶ አይድሩስ ሐሰን በኢትዮጵያ የተከሰተ ረሃብ የለም በሚል ርዕስ ትናንት በአዲስ ዘመን ጋዜጣ በተላለፈው ዜና የመረጃ ብዥታ ለተፈጠረባቸው የህብረተሰብ ክፍሎች ይቅርታ ጠይቀው በጉዳዩ ዙሪያ ዛሬ ተጨማሪ ማብራሪያ ሰጥተዋል። ምክትል ኮሚሽነሩ ለኢትዮጵያ ፕሬስ ድርጅት ዛሬ እንደገለጹት አሸባሪ ህዋት ተቆጣጥሯቸው በነበሩና አሁንም ተቆጣጥሯቸው ባሉ አካባቢዎች ላይ እርዳታ የሚያስፈልጋቸው ዜጎች መኖራቸውን ገልጸው ይህንን በተመለከተ ትናንት በአዲስ ዘመን ጋዜጣ በወጣው መረጃ ብዥታ ለተፈጠረባቸው የህብረተሰብ ክፍሎች ይቅርታ ጠይቃለሁ ብለዋል። ምክትል ኮሚሽነሩ አክሎ መንግስት መድረስ በቻለባቸው አካባቢዎች ሁሉ ህብረተሰቡን ከረሃብ ለመታደግ እየተሰራ መሆኑን ገልጸው በአሸባሪ ህወሓት ቁጥጥር ስር ባሉ አካባቢዎች የሚገኙ ዜጎች ላይ ግን የረሃብ አደጋ ሊከሰት እንደሚችልና ለሚደርሰው ችግር ተጠያቂ የሚሆነው አሸባሪው ህወሓት መሆኑን ገልጸዋል። ኮሚሽነሩ ትላንትና በኢትዮጵያ የተከሰተ ረሃብ የለም በሚል መግለጫቸው መላው ኢትዮጵያዊ ግራ ተጋብቶ እንደነበረ ይታወሳል። አሜሪካ በኢትዮጵያና ኤርትራ ላይ አዲስ ማዕቀብ ልትጥል እንደሆነ እየተሰማ ነው። ማዕቀቡ ምን ሊሆን እንደሚችል በዝርዝር የታወቀ ነገር የለም። ምናልባት አሜሪካ ለአፍሪካ ሀገራት ከቀረጥ ነጻ የሆነ እድል ሰጥታ ምርታቸውን ወደ አሜሪካ እንዲያስገቡ ከሚያደርገው አግዋ ከተሰኘ መድረክ ልትሰርዘን ትችላለች። ወይም እንዳሻት በምትጠመዛቸው ዓለም አቀፍ የገንዘብ ተቋማት አማካኝነት ዶላር ልትነፍገንም ትችል ይሆናል።
ማዕቀቡ ኢኮኖሚያዊ መሆኑ ግን የሚተበቅ ነው። አሜሪካ አይን ባወጣ ፍርድ ገምድልነቷ ሸመጥ እየጋለበች ነው። ህዋት ደረሰብኝ ብሎ ሲያደነቁር ከሰነበተው በደል እጅግ በከፋ መልኩ የተፈጸመባቸው የአፋርና የአማራ አካባቢዎች የአሜሪካ አይን ውስጥ መግባት የሚችሉ አልሆኑም። ሲኤንኤን ባለፈው ሳምንት ቆርጦ እየቀጠለ አፍና ጭራ የሌለው ፌክ ዘገባ ሲያቀርብ የአሜሪካ የማዕቀብ አጀንዳ ተከትሎ እንደሚመጣ ሲጠበቅ ነበር። ምንጊዜም እንደ ሲኤንኤን አይነት የምዕራብ ዓለም አይዲዮሎጂ ማንጸባረቂያ መድረክ ላይ አንድን ሀገር የተመለከተ ዘገባ ከተላለፈ አሜሪካ አርጩሜ እየመለመለች እንደሆነ የሚታወቅ ጉዳይ ነው። ሲኤንኤን ቀድሞ ይተኩሳል፣ አሜሪካም ማዕቀቧን ሸክፋ ብቅ ትላለች። እየሆነ ያለው ይሄው ነው። ለማንኛውም የአሜሪካን አዲሱ የማዕቀብ ጉዳይ የህዋትን መንቀጥቀጥና መንኮታኮትም የሚያረጋግጥ ነው። በተለይ መከላከያ ሚኒስትር ሰሞኑን የሰጠው መግለጫ እና አሜሪካን ምቾት አልሰጣቸው። ምንም እንኳን መግለጫው ለትግራይ ወጣቶችና ሚሊሻዎች የተላለፈ የእጃቸውን ስጡ ጥሪ ቢሆንም የኢትዮጵያ ሰራዊት ህዋትን ለመደምሰስ የሚያስችል መጠነ ሰፊ የማጥቃት እርምጃ ከሚወስድበት ምዕራፍ አዜማ ላይ መሆኑን የሚያመለክት ነው። ይህ በህዋት መንደር ብቻ ሳይሆን በቀለብ ሰፋሪዎቻቸው የምዕራብ መንግስታት ዘንድም ድንጋጤን ፈጥሯል። በመከላከል ቁመና ላይ ሆኖ ህዋትን በቁሙ የጨረሰው የኢትዮጵያ የመከላከያ ሰራዊት ወደ አጠቃላይ የማጥቃት እንቅስቃሴ ውስጥ ሲገባ ህዋት ድራሽ አባቱን ከማጥፋት ባለፈ አይዲዮሎጂውንም አርቆ ለመቅበር የሚያስችል ነው። ይህ የማይቀረው እውነት እና አሜሪካንን በቶሎ የሆነ ነገር እንዲያደርጉ የገፋፋቸው ይመስላል። ለዚህም ነው የማዕቀቡን አጀንዳ ለማስፈራራትና በውጤቱም ህዋትን ከዘላለማዊ ሞት ለማስጣል አይናቸውን በጨዋጥበው እንዲመጡ ያደረጋቸው። ህዋት የኤርትራን ስደተኞችን ከአስገድዶ መድፈር አንስቶ እስከ ጅምላ ግድያ የደረሰ ወንጀል መፈጸሙ በሂውማን ራይትስ ዎች እየተነገረ ባለበት በዚህ ሰሞን ካለፈው ሐምሌ ወር ወዲህ እርዳታ ጭነው ወደ ትግራይ ከገቡ 466 ተሽከርካሪዎች ውስጥ መመለስ የቻሉት 32ቱ ብቻ መሆናቸው በመንግስታቱ ድርጅት ዛሬ በይፋ እየተገለጸ በሰሜን ወሎና በአፋር 500,000 ዜጎች በህዋት የእብደት ጦርነት ተፈናቅለው ለከፋ ረሃብ መጋለጣቸው ስጋቱ ከፍ ብሎ እየተነገረ ባለበት ጊዜ ከሼልፍ ላይ አቧራ የጠጣ የፌክ ዶሴ ገልጦ በተበዳይ ላይ ማዕቀብ ለመጣል መወሰን ይህችን ዓለም የኢፍትሃዊነት መጫወቻ መሆኗን የሚያሳይ አንድ መግለጫ ነው ማለት ይቻላል። እንግዲህ አሜሪካንን እውነት አያሳምናትም። የምዕራቡ መንግስታት በአጠቃላይ የሰብአዊነት ጉዳይ ከፖለቲካ ጥቅም በታች የሚገኝ ዋጋ ያለው የረከሰ መሆኑ በግልጽ እየታየ ነው። እነሱን ለማሳመን ሀገር መፍረስ የለበትም። የእነሱን ማዕቀብ ለማስቀረት ተብሎ በልዋጭ የሚሰጥ ልዑላዊነት ጉዳይ አይኖርም። ኢትዮጵያ ሀቀኛ መሆኗን ለማሳየት ከግማሽ መንገድ በላይ ተጉዛለች። ዜጎቿ እየተጎዱ ሀገር እየተበደለ የሰላም ዘንባባ ዝንጣፊውን ከእጇ ሳትለየው ብዙ ቆይታለች። ይህ መሆኑ ያስገኘላት ነገር ቢኖር ንቀትና ድፍረት ብቻ ነው። የመጣውን ተቀብሎ የሀገርን ሉዓላዊነት ከማስጠበቅ የበለጠ ቅድሚያ የሚሰጠው ምንም ነገር ከሰማይ በታች አይኖርም። ህዋት አንድ ሐሙስ ቀርቶታል። ዳግም ትንሳኤ የሚባል ነገር የለም። በጥሩ ቁመና ላይ የሚገኘው የመከላከያ ሰራዊታችን ታሪካዊ ምዕራፍ አጠገብ ተጠግቷል። ምርጫ የለም። የእርዳታ እህል ለማድረስ ወደ መቀሌ ከተላኩት የጭነት ተሽከርካሪዎች ውስጥ አብዛኞቹ እንዳልተመለሱ የተባበሩት መንግስታት ድርጅት የኢትዮጵያ ቢሮ አስታወቀ። ምግብና ምግብ ነክ ያልሆኑ የሰብአዊ ድጋፍ ቁሳቁሶችን ጭነው ወደ መቀሌ ከተላኩት 466 የጭነት ተሽከርካሪዎች ውስጥ እስካሁን ድረስ የተመለሱት 38 ብቻ መሆናቸውን የተባበሩት መንግስታት ድርጅት የኢትዮጵያ ቢሮ አስታውቋል። የተባበሩት መንግስታት ድርጅት የኢትዮጵያ ቢሮ እንዳስታወቀው በዓለም ምግብ ፕሮግራም በኩል የሰብአዊ ድጋፍ እንዲያደርሱ 466 የጭነት ተሽከርካሪዎች ወደ መቀሌ ቢላኩም የተመለሱት ግን 38 ብቻ ናቸው ብሏል። የተሽከርካሪዎቹ አለመመለስ የሰብአዊ ድጋፍ ለተጎጂዎች የማድረስ ስራውን አስቸጋሪ እንዳደረገበትም ነው የገለጸው። የሰላም ሚኒስቴር ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎች በተቀመጠው የአሰራር ስርዓት መሰረት ተመልሰው መውጣት ሲገባቸው አለመመለሳቸውን መግለጹ ይታወሳል። አሸባሪ ህወሓት ተሽከርካሪዎችን በመውሰድ ለጥፋት ተግባሩ መፈጸሚያ እያዋላቸው እንደሆነ የሚያሳዩ መረጃዎች ከሳምንታት በፊት ሲወጡ ነበር። የህወሓቱ አፈቀላጤ ጌታቸው ረዳ ክሱ መሰረተ ቢስ ነው በማለት የሚከተለውን መልስ ሰጥቷል።
ስጋታችሁን እንጋራለን። ነገር ግን ምክንያቶቻችሁን በግልጽ ማስቀመጥ ነበረባችሁ። እርዳታ ሊያደርሱ ትግራይ የገቡት የተባበሩት መንግስታት ሹፌሮች የነዳጅ ችግር አጋጥሟቸዋል። በአፋር ሲያልፉ የደህንነት ችግር እንደዚሁም ትንኮሳ ደርሶባቸዋል። በእነዚህና በአፋር ለወራት መቆየታቸው እንጂ አለመመለሳቸው ከትግራይ መንግስት ጋር ምንም አይነት ግንኙነት የለውም ሲል የህዋት አፈቀላጤው ጌታቸው ረዳ ትዊተር ላይ ለተባበሩት መንግስታት በኢትዮጵያ መልስ ሰጥቷል። ግዚኦን ሳስታውሰው ፊቴ ጭግግ ይላል። ነሐሴ 5 ቀን 2013 ሁሉም የጭና ሰው ሀገር ሰላም ነው ብለው ተኝተዋል። ከሌሊቱ 11 ሰዓት ሲሆን ግን የመንደሯ ሰላም ጠፍቶ በጭና ጩኸትና ዋይታ በረከተ። ከየአካባቢው የሚወነጨፈው የጥይት ሩምታ ቤቶች ላይ ሲርከፈከፉ መመልከቱን ይናገራል። ወጣት ስማሙ አገኘው ከጥቂት ደቂቃዎች በኋላ ከባድ መሳሪያና ቦምብ ያዙ ያሸባሪው ቡድን ታጣቂዎች የሃመቱን ስማሙ አገኘውና ቤተሰቡን ቤት ወረሩ። ወዲያውም ዲያቆን ነኝ ምን አጠፋው ይያል ቢማጸንም ያሸባሪው ህዋ ታጣቂዎች ልብ ማራራት አልቻለም። ስሙማንና የ17 አመት ታናሽ ወንድሙን ከቤት ይዘዋቸው ወጡ። የጁንቶ አባላት ወዲያውም ስሙማንና ታናሽ ወንድሙን ሬሳ ሸክመው 10 ኪሎ ሜትር እንዲጓዙ አስገደዷቸው። ጉዞው ደግሞ በግምት 10 ኪሎ ሜትር ወደምትርቀው ዲያ ጊዮርጊስ በተክርስቲያን አካባቢ እንደነበረ ለኢትዮጵያ ፕሬስ ድርጅት ተናግሯል። ከበተክርስቲያን መልስ ደግሞ ዲሽቃና ጥይቶችን አሸክመው ወደማያውቁት ቦታ ይወስዷቸው ጀመር። በመንገዳቸውም ላይ በርካቶች ተገድለው ሬሳቸው መንገድ ላይ ወድቆ ተመልክቷል። የጭና መንደሮችን በሙሉ በመዝረፍ ቤቶቹን አቃጠሏቸው ሲልም ሁኔታውን ይገልጻል። ተረፊ ያላትን ነፍሳቸውን ለማዳን ግን አንድ አጋጣሚ ያገኙ። ወደ መንደሩ ከመጠጋታቸው በፊት አንድ ጫካ ተገብ የሚገኝ የአካባቢው ቤት በር ላይ ሲያልፉ የጁንቶ አባላት ተጠራሩ። ለካስ ሰብሮ የገቡበት ቤት ያገኙትን ምግብ እየበሉ ነበርና ወጣት ስሙማን መሳሪያ ሸክሞ ወደማያውቁት ቦታ ሲወስዳቸው የነበረውን ታጣቂ አብሯቸው እንዲበላ ጠሩት። ይህንን ጊዜ መሳሪያውን ተቀብሎ ወደ ቤት ውስጥ ከገባ በኋላ ዘረፋውን እንዳዩ በሩ ላይ እንዲቆሙ አስጠንቅቋቸው ወደ ውስጥ ገባ እንዳለ ስሙማና ታናሽ ወንድሙ አጠገባቸው ወዳለው ጫካ ተሯሩጠው ገቡ። ጫካ ውስጥም ለአምስት ቀናት እየተዘዋወሩ ነፍሳቸውን ለማትረፍ በየመንደሩ ያገኙትን እየቀረሙ የቆዩት ወጣቶች የኢትዮጵያ ሰራዊት ወደ አካባቢው መድረሱን በሰሙ ጊዜ ከተደበቁበት ወጥተው ወደ ቀያቸው መመለስ ጀመሩ። ስፍራው ግን አልጸዳም ነበርና ዛፍ ላይ የነበረ ጁንታ ስሙማንን እግሩ ላይ ታናሽ ወንድሙን ደግሞ እጁን በጥይት መትቶ አቆሰላቸው። ፈሪ ልብ የለውምና አቁስሏቸው ከዛፍ ወርዶ እግሬ አውጭኝ አለ። እነሱሙማም ወገን ደርሶ ወደ ሆስፒታል አደረሳቸው። አሁን ስሙማ በደባርቅ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ አግኝቶ እያገገመ ነው። ይሁንና እናቱም ሆነ ከቆሰለ ወንድሙ ውጪ ያለው ታናሽ ወንድሙ የት እንደደረሰ አያውቅም። ጭና ላይ የደረሰው ግፍ ተናግሮ አያልቅም የሚለው ወጣቱ ይህ አረመናዊ ቡድን የሚፈጽመውን ግፍ ሁሉም ሊገነዘብ ይገባል፣ ኢትዮጵያውያንም በአንድነት የሚያካሄዱትን ትግል ሊያጠናክሩ ይገባል ሲል መልእክቱን አስተላልፏል። ወዳችሁና ፍቅዳችሁ እስከዚች ደቂቃ አብራችሁን ስለቆያችሁ እያመሰገንን በተለያዩ መረጃዎች ደግመን እስከምናገኛችሁ ድረስ ሰናይ ጊዜ ይሁንላችሁ። ኢትዮጵያ ሀገራችን ለዘላለም ትኑር።